ハロンティオ。ተውኝ በቃ ዝም በሉኝ በቃ ተውኝ በቃ ዝም በሉኝ በቃ ተውኝ በቃ ዝም በሉኝ በቃ ተውኝ በቃ ዝም በሉኝ በቃ ሁሉንም ሰማሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን ያክሱም ሙስሊሞች የዛሬ ጁማአ ውሎ በመስሉ ላይ የምትመለከቱት ነው። እጅግ የሚያሳዝን ነው። ዝናብ እየጣለ ነው። አስፋልት ላይ በመን ሁኔታ ጁማአ ሊሰግሩ እንደተሰባሰቡ ተመልከቱት። ልብ ይነካል፣ ያሳዝናል። አዎ ለአክሱም ሙስሊሞች በጋራ ልንጮህላቸው ልንታገልላቸው ይገባል። እስከ መቼ ድረስ በደላቸው፣ እስከ መቼ ድረስ ጭንቀታቸው፣ እስከ መቼ ድረስ በገዛ ሀገራቸው መስጂድ እንዳይሰሩ ተከልክለው። አዎ አላህ ይርዳቸው፣ እኛም ከጎናቸው ንቁም። ተውኝ በቃ ዝም በሉኝ በቃ ተውኝ በቃ ዝም በሉኝ በቃ ተውኝ በቃ ዝም በሉኝ በቃ ተውኝ በቃ ሃሩን ቲዩብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ትጽፉ ይሄ ይመጣላችኋል። ከዚያ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ጫናላችሁ። ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን። ሃሩን ቲዩብ